ሰላም ተመልካቾቼ እንኳን ወደ መርካም ኢትዮጵያ በሰላም መጣችሁ። ዛሬ ማሳያችሁ እንዴት አድርገን ቺኮ እንደምናዘጋጅ ከኔ ጋር ነው ያለን። አብራችሁ እንድትቆዩ ባክብሮት እየጋበዝኩኝ በመጀመሪያ ወደ አዘገጃጀቱ እንሄዳለን። አብራችሁ እንቆዩ። እዚህ ጋር እንደምትመለከቱት የሚያስፈልጉኝ ነገሮች አዘጋጅቻለሁ። እዚህ ጋር የበሶ እህል አለኝ፣ ቂቤ፣ ኮረሪማ በደንብ የተፈጨ፣ ጨው እነዚህን አዘጋጅቻለሁ። እንደዚህ ካዘጋጀን በኋላ መጀመሪያ በሶአችንን የበሶ እህላችንን እንደዚህ አድርገን የጓጓደ ነገር እንዳይኖር እህሉን በደንብ እንደዚህ ብትን እናደርጋለን። መጀመሪያ የምንጨምረው ቅመሞቹን ነው። ኮረሪማችንን እናደርጋለን። እኔ ሁለት ነው ያረኩት፣ ግን እንደምታዘጋጁት መጠን የምትጨምሩትም ነገር ይለያያል። እንዲሁም ጨው። እዚህ ጋር የምታዩዋቸውን ሁሉ በምታዘጋጁት መጠን እያያችሁ መጨመር ትችላላችሁ። መጀመሪያ ጨውንና ኮረሪማውን ከበሶ ዱቄቱ ጋር በደንብ አድርገን እናደባልቀዋለን። እንደዚህ ካዋሃድን በኋላ ቅቤውን እንጨምራለን። መጀመሪያ እንደዚህ አድርገን እንደባልቀዋለን። የተወሰነ ያህል በእንደዚህ አይነት መልኩ ከደባለቅን በኋላ እጄን ታጥቤ ተመልሻለሁ። በደንብ አድርገን በእጃችን እናሸዋለን። በእጃችን ሲሆን በደንብ ማሸት እንችላለን። ለራሳችን የምናዘጋጅ ከሆነ በእጃችን ብናደርገው መልካም ነው ብዬ ላለው። በደንብ ለማሸት የሚመችን በእጃችን ሲሆን ነው። እንደምትመለከቱት ሌላ ቅቤ ጨምር ያለው በቅቤ ስለምናዘጋጀው የተወሰነ ያህል ቅቤ ይፈጃል። ቅቤ በደንብ አድርገን ስለምንጨምርበትም ምንም ውሃ ስለማይገባበትም ረጅም ጊዜ ለማስቀመጥም ደግሞ ለማስቀመጥ ይጠቅመናል። እንደምታዩት ሌላም ቅቤ እንደገና ጨምር ያለው ብዙ ቅቤ ነው የሚጨርሰው ለነገሩ። እንደምትመለከቱት እንደዚህ እያደረግን በደንብ አድርገን እናዋህደዋለን። አንዴ ከሰራ ነው በኋላ ይሄ ፍሪጅ ውስጥ አስቀምጠን ለብዙ ጊዜ መጠቀም እንችላለን፣ ወይ ቀዝቃዛ ቦታ ላይ አድርገን ብዙ ጊዜ ነው አስቀምጠን ልንጠቀም የምንችለው አይነት ምግብ ነው። እያሸነው ስንሄድ እየላላ በደንብ እየተዋሃደ ይመጣል። ቅመሙ ሁሉ ነገር አንድ ላይ በደንብ ይዋሃድልናል። በደንብ ማሸት ይኖርብናል። ጊዜ ወስደን በደንብ አድርገን ካሻነው እንደምታዩት በደንብ ልስልስ ብሏል፣ ቆንጆ ሆኗል። እንደምትመለከቱት እንደዚህ አድርገን ካዘጋጀን በኋላ ባዘጋጀነው እቃ ላይ በደንብ አድርገን ቅርጽ አስይዘን ቆንጆ አድርገን እናቀርበዋለን። እንደምትመለከቱት በጣም ቆንጆ ሆኖ ነው የወጣልን። በደንብ ታሽቷል። በደንብ ቅቤው፣ ቅመሙ በደንብ ተዋህዷል። እንደዚህ ካዘጋጀን በኋላ ዳርዳር ትርፍ የወጣውን በደንብ አድርገን ደግሞ በማንኪያ ቅርጻን እናስይዘዋለን። ትርፍ የወጣውን ዙሪያውን በደንብ አድርገን እናስተካክለዋለን። እንደዚህ ሲቀር በጣም ትልቅ ስጦታ ነው። ኢቨን ለሰርግ ጊዜ ራሱ ለሙሽራ ወዳጅ ዘመድ በስጦታነት የሚሰጠው ስጦታ ነው። ትልቅ ቦታ ያለው ነው። እንዲሁም ደግሞ ሙሽራ በሚወጣበት ሰዓት ለመመረቂያ እንደዚህ ተዘጋጅቶ ይቀርባል። በጣም ደስ የሚል ባህል ነው። እንደዚህ አስተካክለን ቆንጆ አድርገን ዳርዳሩን ደግሞ ትርፍ የወጣብንን ደግሞ በፔፐር ናፕኪን ወይም በጨርቅ ነገር ዙሪያውን እንደዚህ አድርገን ጥርግ አድርገን ቆንጆ አድርገን እናቀርባለን ማለት ነው። እንደምትመለከቱት አሁን ደግሞ ቅርጻ ሲይዘዋሉ እንደዚህ ሆኖ ሲቀር በጣም ደስ ይላል። በተለያየ አይነት ቅርጽ በምትፈልጉት አይነት ቅርጽ
ቅርጽና ሲሷለን የተመቻችሁን ማድረግ ትችላላችሁ። እኔ እንደዚህ ደስ ስለሚለኝ እንደዚህ በሹካ ቅርጻ ሲሷለሁ። እንደምታዩት በጣም ነው የሚያምረው፣ በጣም ቆንጆ ሆኗል። አሁን ደግሞ የቀረንን ደግሞ እንዴት አድርገን በዚፕላክ እንደምናስቀምጥ ለራሳችን አሳያችኋለሁ። እንደዚህ አድርገን በቀላሉ ዚፕላክ ውስጥ አድርገን ፍሪጅ ውስጥ ማስቀመጥ እንችላለን። እንደምታዩት ለማስቀመጥም በጣም ቀላል ነው፣ ብዙ ቦታ አይዘብንም። ብዙ ጊዜም ደግሞ ረጅም ጊዜም እንደዚህ አዘጋጅተን ማስቀመጥ እንችላለን። በምንፈልግ ሰዓት አውጥተን ቆራርጦም ለማቅረብ ደግሞ በጣም ቀላል ነው የሚሆንልን። እንደምታዩት እንደዚህ አድርገን ካዘጋጀን በኋላ ፍሪጅ ውስጥ እናስቀምጠው፣ ቦታ ማይዝም፣ ቆንጆ ነው፣ በጣም ጥሩ ነው የሚሆንልን። ሁለቱንም ለተወሰነ ሰዓት ወይ ደግሞ አንድ ቀን ያህል እንዲቀዘቅዝ ወይ ደግሞ ቶሎ መጠቀም ከፈለጋችሁም ደግሞ ለተወሰነ ሰዓት ያህል በደንብ ጥንክር እንዲል ሸፍነን ፍሪጅ ውስጥ እናስገባዋለን ወይ ቀዝቃዛ ቦታ ላይ እናስቀምጠዋለን። በደንብ ይዋሃዳል፣ ጣዕሙንም ቆንጆ ያደርግልናል። እየቆየ ሲሄድ በደንብ እየተዋሃደ ስለሚሄድ ጣዕሙን ቆንጆ እየሆነ ይሄዳል። እዚህ ጋር ደግሞ ለቡና የቆላው ነው፣ ቡና እያዘጋጀው ነው። ከቡና ቁርስ ጋርም እንደዚህ ማቅረብ ስለምንችል እስኪ አሁን ደግሞ ቡናችን እንደዚህ አዘጋጅተን ከቡና ጋር አንድ ላይ እናቀርበዋለን። የቂቤ ቡና አዘጋጅቻለሁ። ፍሪጅ ውስጥ ከትቼው አንድ ቀን ያህል ነው ያቆየሁት። ከላይ የሸፈንኩትን ላስቲክ አውጥቼ እንደምታዩት ቆንጆ ሆኗል፣ በደንብ ድርቅ ብሏል። ይህንን ደግሞ ቆርጬ እንዴት አድርገን ማቅረብ እንደምንችል በቀላሉ አሳያችኋለሁ። እንደዚህ አድርገን በቀላሉ በመቀስ ቆርጠን ማቅረብ እንችላለን። ለመቆራረጥ ይሄኛው በጣም ቀላል ነው የሚሆነው። ያኛው ስጦታ ለመስጠት ደስ ይላል። ቤታችን ውስጥ የምንጠቀም ከሆነ በቀላሉ እንደዚህ አድርገን ብናስቀምጠው ቆራርጠን ለማቅረብ በጣም ቆንጆ ነው የሚሆንልን። በተለያየ አይነት ቅርጽ ማውጣት ትችላላችሁ። እኔ በአራት ማዕዘን አድርጌ ቆራርጠዋለሁ። እንደዚህ አድርገን ቅርጻ ሲዘን ማቅረብ እንችላለን። እንደዚህ ካዘጋጀን በኋላ ብዙ ጊዜ ፍሪጅ ውስጥ ማስቀመጥ እንችላለን። ይበላሻል ብለን አናስብም፣ ምክንያቱም በደረቁ እንደዚህ አድርገን ስላዘጋጀ ነው። ብዙ ጊዜ የመቆየት ነገር አለው። ጥሩ አማራጭ ነው። እንግዳ ሲኖርብን እንደዚህ አድርገን ማቅረብ እንችላለን። አሁን ባዘጋጀው እቃ ላይ እንደዚህ አድርጌ ደግሞ አቀርበዋለሁ።
ለቡና ቁርስ በጣም ደስ ይላል። እንደዚህ አድርጋችሁ ታቀርቡት ከቋንጣ ጋር ከቆሎ ጋር እንግዳ ሲኖርባችሁ እንደዚህ አድርጋችሁ ታቀርቡ በጣም ነው ደስ የሚለው። እንደምታዩት ቅርጹ ራሱ በጣም ነው ደስ የሚለው። ቆንጆ ሆኖ ነው የወጣው። ጣሙ ከምነግራችሁ በላይ ነው። አንድ ላይ ተዋህዶ የበሶ የኮረሪማው የቂቤው የጨው ቆንጆ አይነት ጣም ሰጥቶታል። እየቆየ ሲል ደግሞ ቆንጆ አይነት ጣም ነው የበለጠ ያዘ የሚመጣው። በጣም ነው የምትወዱት፣ ሞክሩት። እንደዚህ ከቡና ጋር ደግሞ አቅርቤዋለሁ። ቡናዬን አዘጋጅቻለሁ። የቂቤ ቡናን ያዘጋጀሁት እንደዚህ አድርገን ብናቀርብ በጣም ደስ ይላል። እንደምትመለከቱት እዚህ ጋር የተቆላ ቡና አቅርቤያለሁ። እዚህ ጋር ነጫጭ ነገር ካያችሁ ግር እንዳይላችሁ ቡናውን ስቆላ ሄል አንድ ላይ አድርጌ ቆልቻለሁ። እንደዚህ ሞክራችሁ ማታቁ ከሆነ ሞክሩት፣ በጣም ነው የምትወዱት። ጣሙ ቆንጆ ነው የሚያደርገው። ከሄል ጋር አንድ ላይ ሲቆላ በጣም ቆንጆ አይነት ጣም ነው የሚሰጠው። እዚህ ጋር ደግሞ የቂቤ ቡና ስላዘጋጀው ትንሽ የጨው ጥበት ብጬ አዘጋጅቻለሁ። ከዛ ቡናዬን እቀዳለሁ። እዚህ ጋር ልነግራችሁ የምፈልገው እኔ የቂቤ ጀበና ስለሌለኝ ነው እንጂ እንደ ባህሉ ከሆነ ማዘጋጀት ያለብን ቂቤውንም ጨውንም አንድ ላይ አድርገን ማፍላት ነው ያለብን። እኔ ግን የቂቤ ጀበና ስለሌለኝ እንደዚህ አድርጌ አዘጋጅቸዋለሁ። ሞክራችሁት ማታውቁ ከሆነ በእንደዚህ አይነት መልክም መሞከር ትችላላችሁ። ጨውን ቂቤውን ከጎን አድርጋችሁ በምትፈልጉት ልክ እያደረጋችሁ መጠቀም ትችላላችሁ። እንደምታዩት በዚህ አይነት መልኩ አዘጋጅተን ማቅረብ እንችላለን። በጣም ነው ደስ የሚለው። ከቂቤ ቡና ጋር በጣም ነው የሚሄደው። በጣም ነው የምትወዱት። ካልሞከራችሁት ከዚህ በፊት ሞክሩት፣ በጣም ነው የምትወዱት። ስለተከታተላችሁኝ ከልብ እያመሰገንኩኝ ላይክ፣ ሰብስክራይብ፣ ሼር በማድረግ የመልካሙ ቤተሰብ እንድትሆኑ እየጋበዝኳችሁ እንዲሁም ደግሞ የደውሏን ምልክት በመጫን ኦል የምትለዋን ብትመርጡ አዳዲስ ቪዲዮዎች በምጭንበት ጊዜ ኖቲፊኬሽን ይደርሳቸዋል። ስለምሰጡኝ አስተያየት እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እንዲሁም ደግሞ ያላችሁን አስተያየት በአስተያየት መስጫ ላይ ብታስቀምጡልኝ በጣም ደስ ይለኛል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ቆዩኝ።